لهاجر جنباتها مسرتيونو هاجراوي سيتوش هاجراوي ماننة توشنا هاجراوي تكموشلا إن ده هاجر يعارا جنزاوي مازي جبال تبالة قيتش توشنا أسكدمو لما كلا كلنا لزلاك سلام جنباتها بالرشا كلات سفي من عشون دي وتم تريك أربال بسلام مينستر مكان ينات يسلام مكربيت ولا تنيا مرك بأديس أواي تكناوننو مركوني يتكتات لي الله زجابي عشان دلنا سامن قستي بك أتامس مراتش لي جنيال دلنا سان دمنو لحال مركوني مسلال أمسكنا له هابتام مديه السلام منسير زاري ሁለተኛውን ሀገራዊ የምክር ቤት የሰላም ምክር ቤት መድረክ ያከናወነ ነው የሚገኘው እንደሚታወቀው ይህ ሀገራዊ የሰላም ምክር ቤት ከተመሰረተ 9 ወራትን አስቆጥሯል እንግዲህ በ9 ወራት ውስጥ ደግሞ ከተለያዩ የሰላም ባልደረሻ አካላት ጋር ከበጎ ፈቃደኞች ከሃይማኖት ተቋማት ከናቶች የሰላም ከኢትዮጵያ ለናቶች ለሰላም ፎረም እና ከተለያዩ ባልደረሻ አካላት ጋር በመሆን የተለያዩ እንቅስቃሴዎችን ሲያከናውን መቆየቱ በመድረኩ ተገልጿል እንግዲህ በዚህ መድረክ ላይ በርካታ ባልደረሻ አካላት ተገኝቷል የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ተወካዮች ተገኝቷል ከተለያዩ አደረጃጀቶች እንደዚሁ ከተማሪዎችም ሆነ ከናቶች ከሴቶችና ከፖለቲካ ፓርቲዎች ጭምር ተገኝቷል ማለት ነው በመድረኩ የሰላም ሚኒስትር አቶ ብናልፍ አንዱ ዓለምም ተገኝተው ነበር እንግዲህ እርሳቸው አሁን ውይይቱን እየመሩ ነው የሚገኙት ይሄንን መረጃ ለተመልካቾች በማደርስበት ሰዓት ማለት ነው እንግዲህ በዚህ መድረክ ላይ የተገለጸ ያለው ነገር ምንድነው በእነዚህ 9 ወራት ውስጥ ሚኒስተር መስሪያ ቤቱም እንደ ሚኒስተር መስሪያ ቤት እንዲሁም ደግሞ ምክር ቤቱም እንደ ምክር ቤት በርካታ የሰላም ግንባታ ስራዎችን ሲሰሩ መቆየቱ በዋነኝነት የሚኒስተር ዴታው ዶክተር ሲዩም መስፍን በመክፈቻ ንግግር እንዳደረጉት ምንድነው ያሉት ሰላም እንግዲህ ሁለት ገጽታ ያለው ነው አንደኛው ሰላም ለልማት የምንጠቀምበት ነው ሰላም ሲሆን ፍሬማ የሆኑ ስራዎችን የምንሰራበት ነው ሌላኛው ደግሞ ሰላም በራሱ ባለቤት ኖሮት በተቋም ደረጃ የሚሰራ ለንጠብቀውና ለንንከባከበው የሚገባ ጉዳይ መሆኑን መረዳት ያስፈልጋል ብለዋል እንግዲህ እነዚህን ነገሮች ለማስተዳደር አንደኛው ግጭቶችን የማስተዳደር አቅሞች ሊኖሩ ይገባሉ ግጭቶች ተፈጥሯዊ ሊሆኑ ይችላሉ ነገር ግን እነዚህን ግጭቶች ደግሞ ማስተዳደርና ቀድሞ መከላከልም እንዲሁም ደግሞ የተፈጠሩ ግጭቶችን ማርገብም አስፈላጊ ነው ምክንያቱም በተለያዩ አካባቢዎች በሚፈጠሩ ግጭቶች ዜጎች በጣም በሰላም ጦትና በሰቀቀን ኑሯቸውን እየገፉ ነው የሚገኙት ስለዚህ እነዚህን ነገሮች ደግሞ መከላከል ይገባል የተፈጠሩ ግጭቶችንም ደግሞ የህዝቦችን መከራራውና መተሳሰር በሚያጎለብትና ግጭቶችን በሚያብርድ መልኩ በተለይ ተፋናቃዮች ያሉባቸው አካባቢዎችን ተፋናቃዮችን መመለስ በሚቻልበት መልኩ ሊሰራ ይገባል ይህ ሰላምን ልንጠብቀው የሚገባበት ጉዳይ ግጭትን ተስተናስተደርበት የሚገባው ጉዳይ ነው ብለዋል እንግዲህም ደግሞ እንግዲህ በዚህ ላይ የተሰሩ በርካታ ስራዎች እንዳሉ ነው የተገለጸው የሰላም ሚኒስትር ዴታው አቶ ታዬ ደንዳም ካቀረባቸው ጉዳዮች መካከል የሰላም ልኬት ወይም ፓይለት ጥራት የኢትዮጵያ የሰላም ልኬት ጥናት መደረጉ ባለፈው ይታወሳል እሱን ነገር አንዱ የተሰራ ነገር ነው የሰላም ማሰልጠኛ ማኑዋሎች ተዘጋጅተዋል ለአካባቢያዊ ሰላም የማህበረሰብ ውይይቶች ሲደረጉ ቆይተዋል ብለዋል እንዲሁም ደግሞ የተለያዩ መማር ማስተማር ላይ ያሉ የሰላም ማስፈን ወይም የሰላም ግንባታ ስራዎች ሲሰሩ ቆይተዋል በትምህርት ቤቶች የትምህርት ቤት የሰላም ክበባት እንዲሁም ደግሞ ዩኒቨርሲቲዎችም ፎረሞች ተቋቁመው ውይይቶች ሲደረጉ ነበር ከሃይማኖት ተቋማት ጋርም 3 የሚደርሱ መድረኮች ተደርገዋል እንዲሁም በተለይ የሴኩላሪዝም የሚባለው መንግስት በሃይማኖት ጣልቃ ይገባም ሃይማኖቱን በመንግስት ጣልቃ ይገባም ወይም በፖለቲካ የሚለው ነገር ህግ አለ ወጥቷል ነገር ግን ተግባራዊነቱ ላይ የተጨበጠ ነገር የለም ስለዚህ ይሄንም ደግሞ ከተለያዩ ተቋማትና ከመሁራን ከህግ ባለሙያዎች ጋር በመሆን እዚ ላይም ጥናቶች ተደርጓል ብለዋል ሀገር ግንባታ ላይ ብዙ መድረኮች ተደርገዋል ሀገራዊ ማንነቶች ሀገራዊ ጥቅሞችና የወልስቴቶች ላይ ግልጽነት መፍጠር ያስፈልጋል ይሄንን ስናደርግ ነው ዘላቂ ሰላም ማረጋገጥ የምንችለው ሰላምንም መንከባከብ የምንችለው የሚል ነገር ነው የተነገረው ማለት ነው በርካታ እንግዲህ የማህበረሰብ ማህበራዊ ሀብቶች የሚባሉ አሉ የግጭት አፈታት ስልቶችና ሌሎችንም ጉዳዮች የተካተቱበት እነዚህን በየአካባቢ ያሉ ሀብቶችን ደግሞ ወደ ሰነድነት በመቀየር ለመማማሪያ ማዘጋጀት ነው ማሳተም ቻሉም ተነግሯል የበጎ ፈቃድ ሰልጣኞችም ወጣቶችም ወደ 11000 የሚደርሱ ወጣቶች ሰልጥነው በከክልላቸው ውጪ ተሰማርተው በርካታ ስራዎች የሰሩበትን ጊዜ ማስተዋወስ እንችላለን ብለዋል ከማህበረሰቡ ጋርም 1 ሚሊዮን የሚጠጉ ማህበረሰብ ክፍሎች ጋርም ውይይት መደረጉንም እንደዚሁ ወጣቶችን ጨምሮ ተደርጓል ማለት ነው
እንዲሁም ደግሞ በተለይ ከተለያዩ ሀገራት እንደ ጋናና ምዕራብ አፍሪካ ካሉ ሀገራት ተሞክሮ በመውሰድ የግጭት ለመከላከል ወይም ሰላምን ግንባታ ለመስራት የሚያስችሉ ሶፍትዌሮችም በዘመናዊ መንገድ ይህንን የሰላም ግንባታ ስራ ማስኬድ ስለሚገባ ሶፍትዌሮችም እየበለጸጉ እንደሚገኙም ተጠቁሟል። እንግዲህ በተለይ የተፈናቃዮች አሁን በሀገራችን 3 ሚሊዮን ተፈናቃዮች እንደሚኖሩ ይገለጻልና እነዚህን አንደኛ የተጣራ መረጃ እንዲኖር ሚዲያዎች ላይ የሚሰራጨው መረጃና ክልሎች ላይ ያለው መረጃ መናበብ መቻል አለበት። በአጠቃላይ ግን ይህንን ደግሞ ባለቤት ኖሮት መሰራት አለበት። ምክንያቱም ተፈናቃዮች እስካልተመለሰ ድረስ አንድ አካባቢ ሰላማዊ ነው ሊባል ወይም ደግሞ በክልሎች መካከለ ያለውን በመንግስታት ግንኙነት መካከለ ያለውን ሁሉ አብሮ ያይዞ መስራት ካልተቻለ ሰላም መስፈን ሰፍኗል ማለት አይቻልምና እዚህም ላይ ረቂቅ አዋጅ ተዘጋጅቷል ባለቤት ኖሮት እንዲሰራ ማለት ነው። እንግዲህ ስኬታማ ወይም ደግሞ ጥሩ ተመክሮ የተገኘባቸው ክልሎችም እንዳሉ ተጠቁሟል። እንደ ሀረሪ፣ ሶማሌ፣ ደቡብ ምዕራብ ኢትዮጵያና የመሳሰሉ ድሬዳዋን የመሳሰሉ ክልሎችም ማህበረሰብ ሀብቶችን በመጠቀም ወጣት በጎ ፈቃደኞችን በመጠቀም ተፈናቃዮችን በሜንሻንጉል ያሉ በመመለስ ጭምር ስራዎች ተሰርተዋል ተብሏል። እነዚህ የተገኙ ውጤቶች ናቸው። ስለ ሰላም የጋራ ግንዛቤ እንዲኖር አድርጓል ተብሏል። በአጠቃላይ ያለው መረጃ ይህን ይመስላል። ምናልባት በዚህ ሰዓት እንግዲህ ውይይት እየተደረገ ነው የሚገኙ የተለያዩ ከፖለቲካ ፓርቲዎችም ከሃይማኖት ተቋማትም የመጡ ሰዎች የሪፖርቱንም እየገመገሙ የሰላም ምክር ቤቱም ያሉትን ጉዳዮች ደግሞ የሰላም ምክር ቤቱ የሚሰራቸውና ወደፊት ዘላቂ ሰላም በመገንባትና ሀገራዊ ማንነት ሀገራዊ እሴቶችን በመገንባት ላይ አቅጣጫ ሊቀመጡ ይገባል፣ ሁሉም ባልድርሻ አካላትም የራሳቸውን አስተዋጽኦ ሊያደርጉ ይገባል የሚል መልእክታቸውን አስተላልፈዋል። ሚኒስትሩ አቶ ብናልፍ አንዳለም ውይይቱን እየመሩ ነው የሚገኙት። ለሚዲያዎችን በሰጡት መረጃ ምንድነው ያሉት? አሁን በተለያዩ አካባቢዎች ግጭቶች አሉ። ስለዚህ ደግሞ በሰላም ውይይት እንዲፈቱ የሁሉም አካላት የበኩላቸውን ወደ ድርድር እንዲመጡ ጥሪ በድጋሜ እናቀርባለን ብለዋል። አጠቃላይ ያለኝ መረጃ ይህን ይመስላል። ጊዜ ስለወሰድኩ ይቅርታ ጠይቃለሁ። አመሰግናለሁ። በሰላም ሚኒስቴር የተዘጋጀ ነው ሁለተኛው የሰላም ምክር ቤት መድረክ ከአዲስ አበባ ላደረስከን መረጃ አመሰግናለሁ። መልካም ጊዜ ይሁንልህ።